ሰላም ቻናል የተከታታዮች እንዴት ናችሁ? ዛሬ በአዲስ ቪዲዮ ተገናኝተናል። በዛሬ ቪዲዮ የጥቁር ጥርስን ማንጫ ውህድ ነው የምንሰራው። ለዚህ ውህድ የሚያስፈልገን ነገሮች ቲማቲም፣ ሎሚ እና ኮልጌት። ቀለል ያለ ውህድ ነው። ቤት ውስጥ በማግኘት በምንችለው ነገር ነው የምንሰራው። ግማሽ ሎሚ ነው የምጠቀመው። መጀመሪያ ቺን ፈገፍጋታለሁ። ከዛ ይሄን እናጠባለን። ቀለል ያለ ግን ቆንጆ ማስለቀቂያ ነው። ውሃውን ነው የምጠቀመው። ሎሚም ግማሹን ከዛ ኮልጌት ነው የምንጨምርበት። ሞክሩት፣ የሚሰራ ነገር ነው። ለአንድ አራት ቀን ብንቀባው ራሱ በጣም ለውጥ ነው እናያለን። ክሬም ስለሆነ ለመዋድ ስለሚያስቸግር ነው እንጂ ስናዋጃለሁ። ከዛ በጥርስ ብሩሽ በደንብ አዋዳለሁ ማለት ነው። ኮልጌት ምን ቶሎ የማይዋደው እዛ በደንብ በብሩሽ በምንፍቅበት ብሩሽ። ከለሩ የኮልጌቱ ከለር ነው እንደሚታወቀው። ከለር የኮልጌት ብዙ ከለር ስላለው ይህ ደግሞ እንግዲህ እኔ ያለኝ ከለር ነው። ያው እንግዲህ ይህንን ይመስላል። ከለሩ እንዳያስፈራራችሁ የኮልጌቱ ነው። ይህንን እንግዲህ በደንብ መፈፈግ ነው ለአንድ 5 ደቂቃ ያክል ወይ 2 ደቂቃ ቢበዛ፣ ግን 5 ደቂቃ ቢሆን ቆንጆ ነው ለውጡን ቶሎ እንድናየው። ለሙከራ ያክል እንደዚህ
እንዲፈቁበት የጠቆረ ቦታ ላይ በደንብ ፈግፍጎ በቃ እንግዲህ እንደዚህ መፈግፈግ ነው። እንግዲህ ለቻናል አዲስ የሆናችሁ ሰዎች ሰብስክራይብ ማድረግ አትርሱ። እንዲሁም የደውል ምልክቷን አንድ ጊዜ ተጫኑ። ነባሮቹም እንደተለመደው ላይኳን አትርሷት፣ እንዲሁም ኮመንት አድርጉልኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ ሰላም ቆዩልኝ። ቻው ቻው።